ያልከሶ ወጣት የእውቀት ባለቤቶችን ያፈራ የወጣት ማህበረሰብ አካል ነው። ካሁን በፊት ወጣቶቹ ሜዳ አጥተው በጣም ተቸግረው ስንት ቦታ ሄዱ፣ ስንት ቦታ ለመኑ። አሁን ግን ለዚህ መብቃቱ በጣም ደስ ነው ያለኝ። ከጀመረ 6ኛ አመቱን አስቆጥሮ በጋራ ትብብር በጋራ ሐሳብ የተሻለ ሐሳብን በመውሰድ እስቲ ነው ዛሬ ተደርሷል። ስለ ሩጫው በጣም ደስ ብሎናል። ከዚህ በላይ ቢሆን የተመረጠ ይሆናል። አሁን እነዚህ ወጣቶች ፊት የገቡ ወጣቶች ከጀርባቸው ከስር ያለው የነሱ ብዙ እጥፍ ያለ ትውልድ ነው። ነገ የተሻለ ቦታ እንደምትደርሱ ያየንበት ነው። እንዲሁም ደግሞ እናንተን ያየንበት ነው። መጠቀም ትልቅ ደረጃ ማድረስ ያ እንደ አንድ ሰው ብቻ ሳይሆን ያየንበት ነው። ምክንያቱም የማህበረሰብ ቢሆን ይችላል። ደግሞ ከዚህ በላይ ቡድን ማስተናገድ እንችላለን። እንደምታውቁት ዘንድሮ 20 ቡድን ማስኬድ ነጃል ነው የተመዘገበው፣ እስከ 30 ነው። ስለዚህ 20 ብቻ ነው ማስኬድ ይቻላል። ለምንድነው የሜዳ እጥረት ስላለ ነው። ሁለት ሜዳ ሶስት ሜዳ ቢሆን ማስኬድ እንችላልና ሜዳ ቢደረግልን የሚል ነው። ስለዚህ እየሰራችሁ ነው። ባገኘው ተቀጣሚ የሰራ ሰው መበረታታት አለበት። ይሄንን በያዙት መልኩ ይሄንን እየሰሩ ጣልቃ እየገቡ እያስተካከሉ እየቀረጹ ለዓላማ እንዲያደርሱ አደራ ጭምር አስተላልፋለሁ። ከድር ሾሞ ለበላለ የዚህ ከተማ ነባር ነዋሪ ነኝ። በአጠቃላይ የአልከሶ ወጣት በስፖርቱ ብቻም አይደለም፣ የአልከሶ ወጣት የእውቀት ባለቤቶችን ያፈራ የወጣት ማህበረሰብ አካል ነው። በወዛደርነት እየሰራ ልጆቹን እያስተማረ ለየት ያለ ሌሎች ከተሞችም ከሌላ ቦታ ላይ ማየው የአልከሶን ወጣት ብዙ ምሁራንን ያፈራ የማህበረሰብ አካል ነው። ወዛደርነት እየሰራ ትምህርት ቤት ሲኖርባቸው ፈተና ሲኖርባቸው እየሸፈነ ዩኒቨርሲቲ ሲሄዱ እየላከ እያስተማረ ያለ ወጣት ነው በመጀመሪያ ደረጃ። ሌላው ሁልጊዜ የሚገርመኝ በስነ ምግባር እኛ እዚህ ከተማ ነባር ነዋሪዎች ነን፣ ወላጆች ነን፣ ታላላቆቻቸው ነን። እኛን ያስተማረ አካል ነው። በስነ ምግባሩም በሃይማኖቱም መሪ ነው። እኛን ሽማግሌዎችን የሚመራ የህብረተሰብ አካል ነው። እዚህ አካባቢ ያሉ የሃይማኖት እንቅስቃሴዎችን በወጣትነት የሚመራ በኮንፊደንስ የሚመራ የማህበረሰብ አካል ነው። በስነ ምግባር በኩልም ማለት ነው። በልማትም እንደዛው ነው። እዚህ አካባቢ ያሉ መሰረተ ልማቶች በሙሉ ወጣቱ የሚሳተፍበት ወጣቱ የሚሰራ እኛ እንከተላለን ነው እናበረታታለን ነው ሲገኙ ነው። ምክንያቱም ሌላ ቦታ የሚያስቸግር ከስነ ምግባር ውጭ የሆነ በደባል ሱስ በተለያየ ነገር ያልከሶ አካባቢ ወጣት ወይ ደሞ ነዋሪ ነኝ። እስካሁን ድረስ የመጣንበት ከ2008 ወር 2007 ጀምሮ ያለው እስከ 6 አመት ድረስ መነሻ አርገን የተነሳ ነው ነገር አለ። አንደኛ መነሻ አርጎ የተነሳው ወጣቶችን ካልባሊ ቦታ ወይ ከሱስ ለማራቅ ነው መነሻ አርገን የተነሳ ነው። በመቀጠል ደግሞ አልከሶና አካባቢ ያለም ተጫዋች ወይ ደሞ ወጣት አንድ ቦታ በእግር ኳሱ ከፍ ማድረግ ነበረ። ይህን ደግሞ አሁን ቢያንስ በትንሽም ቢሆን ወጥቶ ጊዮርጊስ ወይም ደግሞ ኤሌክትሪክ ጭምር የሚጫወቱ ልጆች አሉና በቀጣይ እነዚህን ፈለግ ደግሞ ተከትሎ የሚሄዱ ብዙ ተጫዋቾች አሉና ለነዚህ ደግሞ ወጣቶች ብዙ ድጋፎች ያስፈልጉታል። ቅድም ተብሏል፣ ኳስ ሊሆን ይችላል፣ ሜዳም ሊሆን ይችላል። አስፈላጊ የሆኑ ነገሮች አሉ ስፖርታዊ ላይ ማለት ነው። ሌሎች ላይ ማህበረሰቡም ጭምር እንደ መዝናኛ ጭምር ነው የሚያየው። ዝግጅታችሁ በጣም ያስቀናል። ለዞኑ ብቻም ሳይሆን እንደ ሀገርም የእግር ኳስ ላለው ችግር ትልቅ ግባት ይሆናል የሚል አካሄድ በስልጤ ዞን አልከሶ ከተማ ላይ እየታየን ያየለው ከጀመረ 6ኛ አመቱን አስቆጥሮ በጋራ ትብብር በጋራ ሐሳብ የተሻለ ሐሳብን በመውሰድ እስቲናው ዛሬ ተደርሷል። ይሄ ደግሞ የጋራ ጥረታችሁ ነው።
ነገ የተሻለ ቦታ እንደምትደርሱ ያየንበት ነው። እንዲሁም ደግሞ አራይነታችሁንም በመጠቀም ለከ ሌላ ቦታ እንደ የናንተን ሞዴልነት በመጠቀም ትልቅ ደረጃ መድረስ እንደምንችል ያየንበት ነው። በጣም ደስታ ነው ተሰማኝ። እና ካሁን በፊት ወጣቶቹ ሜዳ አጥተው በጣም ተቸግረው ስንት ቦታ ሄዱ፣ ስንት ቦታ ለመኑ። አሁን ግን ለዚህ መብቃቱ በጣም ደስ ነው ያለኝ። ከዚህ በላይ ይሆናል ብዬ ነው፣ ከዚህ በላይ እንዲሆን ደስታዬን በጣም እኔ ደስ ብሎኛል። እኔ በተቻለኝ አይደል ለእንትኖች ወጣቶቹ የበለጠው እኔ ያለኝን እንኳን ለነሱ አስተዋጽኦ አድርጎ ኳስ ሜዳው ጥበታለሁ፣ በጣም ጥበታለሁ። ሰፋ ብሎ በኃይለኛ ሁኔታ ልጆቹ ቢጠቀሙና ቢጫወቱ ደስ ይለኛል። ይሄኛው የዛሬ ሩጫና ፕሪሚየር ሊጉ ስም የተደረገው እንትን በጣም ነው ደስ ያለኝ። አሁን እነዚህ ወጣቶች ፊት የገቡ ወጣቶች ከጀርባቸው ከስር ያለው የነሱ ብዙ እጥፍ ያለ ትውልድ ነው። ይሄንን በያዙት መልኩ ይሄንን እየሰሩ ጣልቃ እየገቡ እያስተካከሉ እየቀረጹ ለዓላማ እንዲያደርሱ አደራ ጭምር አስተላልፋለሁ። በተረፈ የሚመለከተው አካል ከኔ ጀምሮ የሚመለከተው አካል የመንግስት መዋቅሩ ትኩረት ቢሰጠው አስቦ ሳያድርግ አሁን በሰሩት ባሳዩት ውጤት ተከትሎ ቢያበረታታቸው ፕሮግራም ተብሎ አጀንዳ ተብሎ በጀት ተብሎ ቢያዝላቸውና ወደ መስመር ቢገቡ ሌሎች ቦታዎች እንደሚሆኑ እናንተም የሚዲያ አካል አመሰግናለሁ። በመጀመሪያ ደረጃ ለዚህ ትኩረት ሰጣችሁ በመጣቱ ምክንያቱም እኔ ያን አህል ግፊት ኖሯችሁ አቅጣጫ ተቀምጦላችሁ አይመስለኝም። በተነሳሽነት ምናልባትም የወጣቱ አካል በመሆናችሁ መጣችኋል። ለዚህ በጣም አላህ ጀዛችሁን ይክፈላችሁ። በጣም ላመሰግናችሁ ወዳለሁ የሚዲያ አካላትንም ማለት ነው። ስለዚህ እኛ ህብረተሰቡ ይነሳሳ፣ ይሄ ቀላል ነገር አይደለም። ምክንያቱም ወጣት ለማጥፋትም ለማልማትም ትልቁ ባለ ድርሻ አካል ነው። አሁን አልከሶን ብቻ ሳይሆን ዞናቸውን እንዲያስጠሩ አገራቸውን እንዲያስጠሩ በሁሉም ነገር መጥፎ ነገር በመከላከል በጥሩ ነገር በማበረታታት በጀግንነት ያው በብዙ ነገር ነው። ለጤንነትም ለሰላምም ለፍቅርም ይሄ የስፖርት ክለብ ይሄ የስፖርት እንቅስቃሴ ሰፊ ነው። በሁሉም ነገር ተደራሽ እንዲሆን ሌላው ከጎናቸው እንዲቆም ሁሉም ሰው ሁሉ ነገሮችን ማመቻቸት በአቅም ከጎናቸው እንዲቆም ጥሬን አስተላልፋለሁ። እኛ ባለን አቅም ከጎናቸው እንሰለፋለን በተሻለ ሁኔታ። እነሱም ደግሞ በያዙት ቅድም እንዳልኩት ከስር ያሉ ብዙ ወጣቶችን ከመጥፎ ነገር እንዲወጡ ተሰሚነት አላቸው፣ ተጽዕኖ ማሳደር ይችላሉ። ይህ የአልከሶ ፕሪሚየር ሊግ በማስመልከት የስድስተኛ ዓመት ሩጫ አድርገናል። የመጀመሪያ ዙርና ሩጫው ሲደረግ ስድስተኛ ዓመትን አስመልከትን ስናደርግ ብዙ ውጣ ውረዶች ነበሩ። እዚህ ሩጫ ላይ እንደ ቀልድ አይደለም። ይሄ ፕሪሚየር ሊግ በሚገርም ሁኔታ እግር ኳስን ለመደገፍ ነው ሩጫ ውድድር ያደረግነውና ሁለት ስፖርቶችን እንዲደጋገፉ ያደረግነውና እዚህ በአጠቃላይ በመጀመሪያው እንኳን እዚህ ውድድር ላይ ለተሳተፉ እዚህ ሩጫ ላይ ለተሳተፉ በጣም ያማረና የደመቀ ነበርና በጣም መጀመሪያ በጣም ደስ ብሎኛል። ከዛ በዘለለ ግን በዘላቂነት ይሄንን ለማድረግ ምን ያስፈልጋል የሚሉ ነገሮችን ማየት የሚያስፈልግ ይመስለኛል። ያ ማለት ምንድነው? ይህ ውድድር ሲደረግ እንደምታውቁት አንድ ሜዳ ነው ያለችን እንደ ከተማ። ያቺ ሜዳ እዚህ ያለች የምትገኘው እግራዝማች መሐመድ ሜዳ የምንላት ሜዳ በአባታችን የተሰየመች ሜዳ ናትና እሷ ሜዳ የምታገለግለን ለአራት ወር ብቻ ነው እንደሚታወቀው። ያ ማለት ክረምት ወጥቶ በጋ ላይ ብቻ ነው የምታገለግለን። ለአራት ወር የምታገለግል ሜዳ ነው ያለችና ከአራት ወራት በኋላ ልክ ዝናብ ሲጀምር ተቆርጣ ትቀራለችና በየአመቱ እሷን እያስተካከልን ነው የምንጠቀመው። ምናልባትም ሜዳዋ የምትስተካከልበት የምትሰፋበት መንገድ ቢመቻች በጣም የተሻለ ነው ብዬ አስባለሁ። ሌላው ይሄን ውድድር ስናደርግ እንደምታውቁት አንድ ውድድር ለማዘጋጀት ከፍተኛ በጀት ይፈልጋል። እዚሁ ሳላመሰግን ማያልፈው እዚህ ውድድር ላይ የሚያዘጋጁት የፌዴሬሽን አካላት ወይም እንዳልከሱ እግር ኳስ ፌዴራል አባላት ያለምንም ክፍያ ያለምንም በነፃ በየአመቱ ይሄን እያዘጋጁ ዳኞች በነፃ በፀሐይ እየተቃጠሉ ውሃ እንኳን ሳይጠጡ ይሄን ያደርጋሉና በጣም ምስጋና ይገባቸዋል። ነገር ግን ይሄን የሚያዩ የስፖርቱ አንድ አካል ተቋም አለውና በመዋቅር ያለ ነውና ለዳኞች ድጋፍ ቢደረግ ለፌዴሬሽን አካላት ድጋፍ ቢደረግ ውድድሩን ለማድረግ ኳስ ጭምር በልመና ነው የሚደረገውና ከኳስ ጀምሮ በአጠቃላይ ነገሮች ድጋፍ የለምና ድጋፍ ቢደረግ የተሻለ ነው የሚል ነው።
ሌላው የዚህ አንድ ውድድር ኳሊቲው ተለቆ ቡድኖች በራሳቸው ተነሳሽነት በራሳቸው ዮናክል ሜዳ ጄሶ መድፊያ ነው ያዋጣሉ። ከዛ በኋላ ይያስተባበሪ አካል ብዙ መስዋዕትነትን ከፍሎ ያስከደ ይገኛልና ቀጣይ ቢደገፍ የዞን አካላት መተው ቢያዩት የከተማ አስተዳደራት መተው ቢያዩት የሚዲያ ሽፋን ቢሰጡት አዴ በጣም ቅር ከሚል ነገሮች አሽምላሽን ሳላመሰግም አላልፈም። በጣም ከዛ ውጭ ግን እንደ ከተማ አስተዳደር ሚዲያ አለ የራስ ኮሙኒኬሽን ቢሮ አለው እንደ ዞን የራስ ኮሙኒኬሽን ቢሮ አለውና መተው የራሳቸውን ድጋፍ ቢያደርጉ ሽፋን ቢሰጡ ከተማ አስተዳደሩ ራሱ መሸፈን ባይችል የተለያዩ ባለ ሀብቶች አሉ። ይሄንን የመሰለ ወጣቶችን ካልባሌ ቦታ እንዳይውሉ ወጣቶች በስፖርት የታነጸ በሰለ መግባ የታነጹ እንዲሆኑ የሚያስችለው ውድድር ሽፋን ቢሰጡት የሻለ ሆነውና አንተም መተሽፋን በመስጠት ያመሰገን ግን ሌሎችም ሽፋን ይሰጡት ይገባል ለነደገፍ ይገባል ለውቅና ሊሰጠን ይገባል ለውቅና የለውም ለውቅና ይሄጠው ይገባል በዚህ መልኩ የሚደረገውና ከሜዳ አንፃር በተለይ ሶስቱ ነገሮች ላይ የሚዲያ ሽፋን ይሰጠን ይገባል ከሜዳ አንፃር ከሜዳ አንፃር የሜዳ ያንስናል ሜዳ ሌላ ይሰጠን ይገባል ማዘጋጃ ወራይ ማዘጋጃ ካልከሶ ማዘጋጃ በመተባበር ሜዳ ፈልገው ሁለት ሜዳ ከዚህ በላይ ቡድን ማስተናገድ እንችላለን። እንደምታውቁት ዘንድሮ 20 ቡድን ማስኬድ እንጀምራለን የተመዘገበው እስከ 30 ነው። ስለዚህ 20 ብቻ ነው ማስኬድ ይቻላል። ለምንድን ነው የሜዳ አጥራት ስለሆነ ሁለት ሜዳ ሶስት ሜዳ ቢሆን ማስኬድ እንችላልና ሜዳ ቢደረግልን የሚል ነው። ለሌላ የቁሳቁስ ድጋፍ ከመረብ እስከ ኳስ እስከ ባንዲራ እስከ ዳኞች ልብስ ድረስ ያስፈልገናል ሙሉ ሊሰደድ ይችላል። ሌላኛው በዋናነት እዚህ ውድድር ላይ የሚፈሩ ልጆች አመቱን ውድድር አድርገው የትም አይሄዱም። ይሄ አንዱ ጋፕ ነው። ልጆች ተጫውተው ፈርተው ሌላ ውድድር ካልተዘጋጀላቸው አስቸጋሪ ነውና ውድድሩ እንደ ዞናል በሚደረግ ውድድር ወይም እንደ ክለቦች ውድድር ላይ የሚሳተፉበት መንገድ ቢመቻችልን መተትን አንጠይቃለን። እንግዲህ ተማጅተው በነጋበዝበት ምናስከሄድበት መንገድ ቢዘጋጅ የሚል ነው። ይሄ ውድድር ዕውቅና ሰጥተውት በአመት ወይም ደግሞ መዝጊያ ፕሮግራም መክፈቻ ፕሮግራም የሚዲያ ሽፋንና እነሱም መጥቶ ምን ይመስላል ለስልጤ እግር ኳስ ምን አክልስ አስተዋጽኦ ያደርጋል የሚለውን ነገር መጥቶ ቢያዩት። ከዛ በዘለለ የወራቤ ከነማ እግር ኳስ ቡድን አለ። ከነዚህ ልጆች ብዙ ልጆችን ከቢ ጀምሮ ማፍራት የሚችል ውድድር ነውና መጥቶ ቢያዩ ይሄን ነገር ማለት ነው። ከዛ በዘለለ ውድድሮች ላይ የሚሳተፉበት ይሄ ውድድር 20 ቲም ነው ያለው። ቢያንስ አንድ ቲም እንኳን ከ20ው ቲም አንድ ወጥቶ አንድ ቲም እንኳን ይዞ ዞናል ውድድር ላይ ከተቻለ ካልሆነም ደግሞ ክልል ክለብ ሻምፒዮኖት ይቻላል ይመስለኛል። እሱ ላይ የሚሳተፉበት ሁኔታ ቢመቻች የተቻለ ነው ላለው አመሰግናለሁ።